ዛሬ ግን እንደ ዳዊት አንድ ድንጋይ አንስተህ አብይን ግንባሩን ብትለው ለዘላለም ታሪክ ሲነገርልህ ይኖራል አንተ ዳዊት እሱ ጎልያድ እየተባለ ቅዱስ ሲኖዶስ ስሙን ጠርቶ አቡነ ሉቃስ ብሎ ስሙን ጠርቶ አውግዞ ከቤተ ክርስቲያን መለየት አለበት ሶ በጣም አሳፋሪ ጳጳስ ነው በጣም ወራዳ የሆነ ጳጳስ ነው በጣም ያፈርንበት ጥሩ አይደለም እግዚአብሔርም የማይፈቅደው ቃላት ተጠቅመዋል ከሳቸው የማይጠበቅ ቃላት ነው የተጠቀሙት ቤተ ክርስቲያን ለአንዱ ክፍት ለአንዱ ደግሞ ዝግ አትሆንም እሱ በዛ ይቻላል ዘረኝነት በራስ ጓሮ ውስጥ መዞር ነው ለጓሮ የሚዞር ምናልባትም ጎመን ያገኝ እንደሆነ ነው እንጂ ጤፍና እንጀራ ሊያገኝ አይችልም ጠቅላይ ሚኒስትር አብይን በመዝለፍ የኢትዮጵያ ሰራዊትን በመሳደብ የአማራ ክልል ሚሊሻና አድማ በታኝን በማዋረድ ፋኖ ዋጋ ይሰጣቸዋል የሚል ቅስቀሳ ታላቁን የቤተ ክርስቲያን ስምና ክብር ይዘው በበብስና ማረቆብ ከደፉ አባት ይጠበቃልን? ሲኖዶሱ የኔ አቋም አይደለም የኔ አጀንዳ አይደለም አይወክለኝም የሰውዬ አይወክለኝም የኔ አቋም የኛ ተቋማችን የቤተ ክርስቲያን ተቋም መንፈሳዊ ተቋም ናት ግደሉ ሳይሆን ንስሐ አስገብታችሁ አስተምሩ ወደ ህይወት መልሱ ነው ተልኳችንም አስተምሯችንም ሰው እንዲሞት ሳይሆን በስጋም በነፍስም ሰው እንዳይሞት ነው እኛ የምናስተምረው ስለዚህ ሰውዬ ከኛ አስተምረው የወጣ ነው የራሱ አቋም ነው የገለጸው እንጂ የቤተ ክርስቲያን አቋም አይደለም ብሎ ሲኖዶሱ መለባበሱ መሸፈኑ ቤተ ክርስቲያን ሰላም ተሰብካለች ሌላ አታታ ከማውራት በግልጽ ወጥቶ ሰውዬን ስሙን ጠርቶ ማውገዝ መቻል አለበት የኔ አቋም አይደለም ካለ ግን ሲኖዶሱ የማይወግዛቸው ከሆነ በሲኖዶሱ የማይወገዙ ከሆነ የሰውየው አቋም ብቻ ነው ማለት እንችል ቤተክርስቲያንን አይወክልም ብለ እንዳንናገር ደግሞ ቤተክርስቲያን አውደ ምሕረት ላይ ቆሞ ነው ተናገሩት ስለዚህ ሰውየው እንዴት ተናገሩ ለተባለው ሰውየው ከውስጣቸው ያለው ነው ያወጡት ግን እንደውም እኔ አንዳንዴ አመሰግናቸዋለሁ በአንድ በኩል ጥሩ አባት ናቸው የዋህ ናቸው ሌሎቹ በድብቅ የሚያሰሩትን በሎጂስቲክ በገንዘብ በባንክ በብዙ ነገር ድጋፍ በድብቅ ሌሎቹ ሲያደርጉ እሳቸው የዋ ስለሆኑ በግልጽ ወጥተው ተናገሩ በዚህ በኩል ይመሰገናሉ በእውነት ሆነ ግን ከሰውየው ጀርባ ምንድነው ያለው ነው እንግዲህ ሰውየው እንደ ግለሰብ ከተናገሩ ቅዱስ ሲኖዶስ በአደባባይ ሲኖዶሱ ወጥቶ ምልአተ ጉባኤውን ጠርቶ ሰውየውን ጠቅላይ ሚኒስትሩን ስሙን ጠርቶ ግደሉ ብሎ እንዳወጁት ቅዱስ ሲኖዶስ ስሙን ጠርቶ አቡነ ሉቃስ ብሎ ስሙን ጠርቶ አውግዞ ከቤተ ክርስቲያን መለየት አለበት የሰላም ምልክት መስቀሉን በእጃችን ይዘን ግደሉ አመድ ይሁኑ ጥፉ ብለን ምንሰብክ ከሆነ መስቀሉ ከእንጨትነት አይለይም ማለት ነው ትርጉም የለም ማለት ነው መስቀሉን ከነ ክብሩ ከነ ስራው ከነ ተግባሩ ነው ይዘን መንቀሳቀስ ያለብን ስለዚህ አሁን እሳቸው በእጃቸው ያዙት መስቀል የክርስቶስ መስቀል አይደለም ማለት ነው የክርስቶስ መስቀልን በእጁ የያዘ ሰው ሞት አይሰብክም ግደሉ አይልም አጥፉ አይልም ህዝቡን እንደበተነ አንተንም ከነዘርህ ይበትንህ አድማ መታኝ የምትባል ዘርህ ይጥፋ አብሶ ምን ብለዋል ከነዘር ይጥፋ አሉ አሁን ጠቅላይ ሚኒስትሩን ብቻ ሳይሆን የረገሙት የኦሮሞን ህዝብ ነው የረገሙት የኦሮሞን ህዝብ ነው የኦሮሞን እናት ነው የኦሮሞን እናት ማይጸን ነው የኦሮሞን ልጆች ነው የኦሮሞን ወጣት ነው የረገሙት ከነዘር ይጥፋ አሉ እንግዲህ ጠቅላይ ሚኒስትር የተገኙት ከኦሮሞ ነው እና እኛን ምናወራው እንደ ሃይማኖት አባት ነው የምናወራው ስለዚህ ከነዘር ብሎ የረገሙት የኦሮሞን ህዝብ ነው የረገሙት እና ሲኖዶሱ ወጥቶ ማውገዝ አለበት ካላወገዘ የኔ አጀንዳ ነው ጎሽ ሸመት ንገስ ነው እያለ ነው ማለት ነው በስራው ስለዚህ ሲኖዶሱ ወጥቶ ማውገዝ አለበት የቤተ ክርስቲያን አባት አይደሉም ነው አቡነ ሉቃስ አርብ ታህሳስ 19 ቀን 2016 ዓ.ም ተመረጠ የቅዱስ ገብርኤል በዓል በዋሽንግተን ዲሲ አቅራቢያ በሜሪላንድ ሐምረ ብርሃን ቅዱስ ዮሐንስ ቤተክርስቲያን ሲከበር አውደ ምሕረቱ ላይ ጠቅላይ ሚኒስትሩ አታለለን አሉ። ምን ብለው እንዳታለሏቸው ግን አልነገሩንም። አባባላቸው ግን ተታለው ጠቅላይ ሚኒስትሩን ቀብተው ያነገሱ ያስመስላል። ጠቅላይ ሚኒስትሩ ሁለቱን ሲኖዶሶች ወደ አንድ ማምጣታቸው ሩቅ ክፍለ ዘመን የተሰደዱትን ፓትርያርክ ጽዮ ቅዱስ አቡነ መርቆሬዎስን ወደ ሀገራቸው መመለሳቸው ይሄ ይሆን ማታለል ወይስ ከዚህ የተለየ አቡኑ የሚያውቁት ነገር ይኖር ይሆን? አቡኑ ከዚህም በተጨማሪ ጠቅላይ ሚኒስትሩን ወገን ከወገን አለያየ፣ ጎሳ ከጎሳ አለያየ፣
ኢትዮጵያንን እርስ በርስ እንዲያልቁ አደረገ ለሱዳንና ለደቡብ ሱዳን መሬታቸውን ሰጠ ሲሉም ከሰዋል ዘለፋና ቃላቱን ግን አልደግመውም ከለውጡ በፊት የነበረውን ተተን ባለፉት 5 አመታት ዜጎች በብሔር ማንነታቸው እንዲሁም በእምነታቸው የሚገደሉት በማን ነው መንግስት ዜጎችን በእምነታቸውና በብሔራቸው ገድሎስ ያውቃልን ዜጎች በማንነታቸው እንዲጋጩ እንዲለያዩ ተደረገውስ መቼ ነው እያሉ መጠየቅና መፍትሄ መፈለግ መንግስ ለምን ህግ ማስከበር የዜጎችን ደነት መጠበቅ አቃተው ብሎ መሞገት በቅን ልቦና ለመፍትሄ መንቀሳቀስ እንጂ የነውረኛ ግለሰቦችን ቃላት ሰምቶ አውደ ምህረት ላይ ይህንን ማስተጋባት በፍጹም ከሃይማኖት አባይ አይጠበቅም ለሀገርም ለቤተክርስቲያኒቱም የማይጠቅም በመሆኑ ቤተክርስቲያኒቱ ራሷን ማስከበር የመእመናን ሰላምና አንድነትን ማስጠበቅ ግዴታ ይኖርባታል በቤተክርስቲያን አባቶችና በመንግስት መካከል ጤናማ የሆነ ግንኙነት ያለ በማይመስልበት በአሁኑ ወቅት እንዲህ ያሉ ጉዳዮች ችግርን የሚያወሳስቡ እንደሆኑ ተነቃቂ ያሻል መንግስትም በግድየለሽነት የቤተክርስቲያኒቱ አባቶችን የማህበራዊ ሚዲያን ዘለፋና ስድብ ሸሽተው አይተው እንደላዩ ሊተውት የማይችሉ ችግር ግን ከፊታቸው ተደቅኗል እና አባሳሪዎስ ባፋኖሮሙ እንጸልይ ስላሉ ነበር የተወገዙት ይሄ ሰውዬ የግድያ ዛቻ አድርጎ የዘር ጥላቻ አድርጎ የሃይማኖት ጥላቻ አድርጎ የሲኖዶሱ ሰዎች ስብሰባ ተቀምጠው ነገር ግን አላወገዙትም ያ ጳጳስ በእልክ ሲቆጣና ሲሰደም የነበረው የክልሉን ህዝብ ነው የአማራ ተወላጆች ናቸው ሰው የክልሉን ተወላጆች ነው ሲረግም የነበረው ያስተላለፈው መልእክት በወጣት ኃይል ያልተቻለው በተማረ ኃይል ያልተቻለው በፖለቲካ ስራ ያልተቻለው በሚሊተሪ ያልተቻለው ሀገር የማመስና መንግስት የመገልበጥ ተግባር በእምነት ሽፋን ነው የመጡት እንግዲህ የሚያሳዝነው ምንድነው ሌሎችም ተመሳሳይ ሐሳብ እንዳላቸው መረዳት ተችሏል ምክንያቱም አልተወገዘም የሚጠበቀው ሰውየውን ያወግዙታል የተሰጠውንም የጵጵስና ስልጣን ይነጥቁታል ምክንያቱም ቤተክርስቲያኑን አይመጥንም ምዕመናኑን አይመጥንም ያንን የክርስትናውን ፕሪንሲፕል የሚመጥን ሰው አይደለም ማንም በአለም ላይ እንደዚህ አይነት አረመኔያዊ የሆነ ተግባር የፈጸመ ጳጳስ የለም ስለዚህ ያ ነው የሚያሳዝነው ተቋሙ የእምነት ተቋሙ አባቶች አሉት ሲኖዶስ አለው ፓትርያርክ አለው ጉባኤ አለው መተዳደሪያ ደንብ አለው ህግ አለው እነኛ ህጎች ላይ ተመርኩዞ እርምጃ ሊወስድ ይጠበቅ ነበር ያንን ያላደረጉበት ዋናው ምክንያት አብዛኞቹ የዚህ ሐሳብ ተካፋይ ናቸው ስለዚህ ነገበኔ ነው ብለው እነሱም ሁኔታው ቢመቻችላቸው ተመሳሳይ መልእክት ነበር የሚያስተላልፉት ሁኔታው ቢመቻችላቸው ተመሳሳይ የጥላቻ መልእክት ያስተላልፉ ነበር በሀገሪቱ ህዝብ ላይ ጭምር ማለት ነውና ይሄን አይነት አረመኔዎች ስብስብ ነው እሱ ከዚህ በላይ ያነበረ የኢትዮጵያ የእምነት ተቋሞች ማህበር ያወጣው መግለጫ አለ ሶ ማድረግ የሚቻለው ትልቁ ነገር ራሱ የእምነት ተቋሙ የሚወስደው እርምጃ ነበር ያንን አልወሰዱም ሰውየው ከመንግስት ቁጥጥር ውጪ ያለ አካባቢ ነው ያለው እንጂ መንግስት እርምጃ ይወስድበታል ምንም ጥርጥር የለውም ምክንያቱም እንደዚህ አይነት ጋጠወጥነት በርካታ ጋጠወጦች ሀገር ለማመስ ሲሰሩ የፓርላማ አባል ጭምር የነበሩ ሰዎች በህግ ቁጥጥር ስር ውለዋል ይህ ሰውዬ ከህግ በላይ አይደለም ከሀገሪቱ ህግ በላይ አይደለም ሶ የጊዜ ጉዳይ እንጂ በህግ ቁጥጥር ስር መዋሉ የማይቀር ነው ይሄ ነው እንግዲህ እንትን ሊሆን የሚገባው የእምነቱ ተቋም አሁንም ቢሆን ጊዜው አረፈደም ይሄ ትክክለኛ መልእክት አይደለም በዚህ አይነት የሚመጣም ለውጥ የለም በዚህ የሚበረግግ መንግስትም የለም የሚበረግግ ዜጋም የለም ምክንያቱም በተለይ እዛ ክልል ውስጥ የአማራ ክልል ውስጥ እነኚህ ጽንፈኛ ፋኖ የሚባለው ድርጅት እንቅስቃሴ ማድረግ ከጀመረ ጀምሮ ስለሌላው የኢትዮጵያ ህዝብ ያልተባለ እኩይ ነገር የለም በርካታ ስድቦች ነበሩ
የነቀት መልክቶች ነበሩ ዛቻዎች ነበሩ ጥላቻዎች ሲሰበኩ ቆይቷል በአደባባይ ብሔር ሲዘለፍ ነበር የኦሮሞ ህዝብ ሊጠራበት በማይፈልገው ስም ሲጠራ ነበር በክልል ውስጥ አይተናል ዋሽንግተን ዲሲ ላይ አይተናል ስለዚህ ምንም ያን ተሞክሮ ነገር የለም የቀረ ነገር የለም ማለት ነውና ሶ አሁን አረፈደም አስፈላጊ ሆነ መጀመሪያ አስፈላጊ ሆነ የሃይማኖትን ዲሲፕሊን ሃይማኖትን ህግ ያማከለ አስፈላጊ ሆነ እርምጃ ራስዎ ቤተክርስቲያን ልትወስዱበት ይገባል አንድ ጥያቄ ምስለ ፈጣርብኝ ነው ይሄን ለመስራት የፈለኩትና በመጀመሪያ ለሁሉ ነገር እግዚአብሔር አምላካችን ለሁላችን ሰላሙ ያድለን ሁሉ ነገር የተባላሽው መቸም ይመጣ በንግግር በሰላም በጸሎት ነውና ካህን የከነቱ ስራ ሲሰራ ፖለቲካ የፖለቲካ የፖለቲክነቱ ነጋዴ የንግዱ ሲሰራ ሁሉ በየወታው ሲሰማራ ነው የየራሱ ሲሰራ ሰላምም የሚመጣ ለዛ ነው ቀና አመለካከት ሽማግሌ ሲፈጠር ሲኖር ነውና አሁን ግን ሁሉ ዋና ችግሩ ምንድነው ራስ ሁሉ ሽማግሌውም በሽንገልና ቦታ ካህኑም በክህነት ቦታ ስላልተገኘ ነው ለዚህ ሁሉ ችግር የተዳረገ ነው ይመስለኛልና 2013 ብፁዕ አቡነ ሉቃስ የት ነበሩ ለማለት ፈልጋለሁ መቼም ይደርሳቸዋል ይሄን ያን ጊዜ ይሄን ቃል ሲጠቀሙ ወይም ደግሞ ሲመክሩ ሲረግሙ መርገም በማንኛው ሰዓት ያስፈልግም ግን ተው ያስፈልግም ደም እንዳይፈስ ጥላቻ እንዳይፈጠር ጥሩ አይደለም የሰውት እንዳይጠፋ የሚል ቃላት ምንም አልተጠቀሙም ያን ጊዜ ይልቁንስ ደጋፊ አሁን ከሚረግሙት መከላከያ አሁን ከሚረግሙት ምልሻ አሁን ከሚረግሙት በታኝ ያድማ በታኝ እግዚአብሔር ይበትን ከሚሉት ያን ጊዜ በመስቀላቸው ሲባርኩት በማቴሪያል በገንዘብ እንደ ቤተክርስቲያን ሲደግፉ እንደነበሩ ይታወቃልና አሁን ምን አመጣው በበላዕምና በባላቅ መንገድ ለመምጣት ለመንፈልጎ አሁን ለማለት ፈልጋለሁ እንደ መጽሐፍ ቅዱስ ባላቅ እስራኤላውያን ከግብጽ ከወጡ በኋላ በላዕም እንዲረግምለት ባላቅ ጠርቶት ነበር ለበላዕም ማለት ነው በላዕም ግን እግዚአብሔርን አማከረና እግዚአብሔር ግን የተባረከ ነውና ህዝቡን አትርገም አለው ይላል ህዝቡ እንዲረገምለት አይፈልግም እግዚአብሔር አሁን ይረገማቸው መከላከያ የሚሉ ለምልሻ የሚሉ አድማ በታኝ የሚሉም የመከላከያ ልጆች ናቸው ዘርማን ዘራቹ ይጥፋስ ይሉ በተጓዳኝ ሁሉ ህዝቡ ይረገም እንደሆነ አላወቁም ብፃውን ልቋ አስመረት ነው ይሄን ያላሳችሁ ይጠይቁበታል ግን ሌላ ጥያቄ የምጠይቃቸው እኔ አንድ 2013 የት ነበሩ ነበርኩ ካሉ ደግሞ ለምን ድምጽ አልሆኑም ሁሉ ህዝብ ሲያልቅ የሁሉ ጠሩነት ባልሆን አቅጣጫ ሲሄድ ለምን ድምጽ አልሰጡም ድምጽ መስጠት ይቀርና ድጋፍ እንኳን ባይሰጡ ያን ጊዜ ለማለት ፈልጋለሁ ያን ጊዜ የት ነበሩ ሁለተኛ በ አሁን ማቲያስ ድምጽ ሲሆኑ ህዝብ ጠሩነት ይቆም ጠሩነት ይብቃ ብለው እያለቀሱ ድምጽ ሲሆኑ ሌሎች ሲያንቋሽሹዋቸው እሳቸው በግላቸው ነው እኛን አይወክሉም ሲሏቸው እንዳባቶች ሆናችሁ ያን ጊዜ ተው ልጆች ለምን አላሉም ያን ጊዜ ለምን ድምጽ አልሆኑም ለቅዱስ ፓትርያርኩ ወይ ደግሞ ከቅዱስ ፓትርያርኩ ነው ለህዝቦት ለምን ድምጽ አልሆኑም ሁለተኛ ጥያቄ ነው ሶስተኛ በማይካድራ የሁሉ ሲጨፈጨፍ ህፃናት እናቶች አባቶች ሲጨፈጨፉ የትግራይ ህዝብ ደግሞ ከሞራና ከማይካድራ ወደ ከመቶ ሺህ በላይ ወደ ሱዳን ሲሰደድ ለምን ያን ጊዜ ድምጽ አልሆኑም ህዝቦት አይደለሱ ሶስተኛ በአክሱም ጽዮን የሁሉ ሲጨፈጨፍ በማህበረ ዴጎ ማርያም ደንገላት የሁሉ ሲጨፈጨፍ በአክሱም የድሮህዳር ጽዮን ያን ጊዜ ጦርነት ይቁም ለምን አላሉ አንተ ተወንጀለኛ ነህ ይተውትና ለምን ጦርነት ይቁም ለምን አላሉ ያን ጊዜ አሁን ያን ጊዜ ሲደግፉት ያን ጊዜ በርታ ከጎንህ ነኝ ሲሉት የነበሩ አሁን ከመድረገጽ ያጥፋ አመድት ትቢያ ያረግ እግዚአብሔር ይበትንህ ዘር ማንዘርህ ይጥፋ ቃሊ እንቅፋት ይሆንብህ እያሉ የሚረጉት ያን ጊዜ ሲደግፉት የነበረ ነው እዚህ አንድ ሊቀ ጳጳስ ወገንነቱ ለህዝቡ ተጣሪነቱ ለመንፈስ ቅዱስ ነው እንጂ ለአካባቢው ለቤተሰብ ወይም ደግሞ ለብሔሩ አይደለምና
በጣም በእንደዚህ አይነት ድምጽ አለመሆኑት በጣም በተናገሩት ነገር ሁሉ ነው ያፈርኩት ማለት ነውና ቤተክርስቲያን እኔ የጠብቁት ያዘኑት የያዘኑት እንዲያረጋጉ እንዲያጽናኑ እንዲመክሩ የእግዚአብሔር ቃል ያስተላልፋሉ የእግዚአብሔር ቃል ይስተላልፋል ታውት ይወጣበት ሰውና እግዚአብሔር የሚገናኝበት መድረክ ቅዱስ ቦታ ስለሆነ እንደዚህ አይነት ቃላት ይጣቀማሉ ብዬ እኔም አላሰብኩት ስሰማ ደግሞ በጣም ነው ያፈርኩና ምናልባት እንደዚህ አይነት ሰዎች ናቸው እንዴ በእውነት ቅዱስ ሲኖዶስ ወክለው የመሯት ያሉ ቤተክርስቲያን አካለዚህ ሁሉ ምክንያት የሆነን እንደዚህ አይነትም ሰዎች አባቶችም ስላሉ ነው እንዴ ውስጥ እንዳይ አድርጎኛል ማለትና በጣም ያሳዝናል። ሰላም በያላችሁ በትሁን ውድ የምክራባችን ቤተሰቦች ዛሬ አንድ አዲስ መረጃ ይዘመተናል። እሱም አቡነ ሉቃስ የተባለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባባስ በአደባባይ የተወገዘ መሆኑን ነው የሚያሳየው። ውግዘቱ እንግዲህ ተጠናክሮ የቀጠለበት ሁኔታ አለ። እንግዲህ ውግዘቱ ከፈለጥቀኞችም በኩል አለ። ነገራ ደግሞ በሃይማኖትም በኦርቶዶክስ ውስጥም በርካታ አገልጋዮች ባባሳት እያወገዙ ይገኛሉ። ኢቭን ከፕሮቴስታንት እምነት ከወንጌል አማኞች ህብረት አገልጋዮች ጭምር ውግዘቱ ተጠናክሮ የቀጠለበት ሁኔታ አለ። በአጠቃላይ አቡነ ሉቃስ የተባለው በአሜሪካ ውስጥ አንድ ትልቅ በራሳቸው በዓል ስነ ስርዓት ላይ አውደ ምሕረት ወይም በእነሱ መድረክ እንግዲህ አውደ ምሕረት ተብሎ ይነገራል እዛ ላይ ተገኝቶ ነው እንግዲህ በአደባባይ በተናገረው ንግግር እስካሁን ድረስ የተወገዘ የሚገኘው ማለት ነው። እንግዲህ ውግዘቱ ተጠናክሮ የቀጠለበት ሁኔታ አለ። ለመሆኑ ይህ ጳጳስ ምንድን ነው ያለው የሚለው ከመነሻውም እንግዲህ አይታችሁታል። አሴንትሮ ቪዲዮ ለቀን መሆናችን ይታወሳል። እዛ ውስጥ አይታችሁታል እናስባለን። እንግዲህ ከአንድ ሃይማኖት መሪ ብቻ ሳይሆን ከአንድ ብሩህ አእምሮ ካለ ሰው ጤናማ ከሆነ ሰው የማይጠበቅ ንግግር ነው ያደረገው ጳጳሱ። እንግዲህ ምን ነፍቶት እንደዛ እንደተናገረ ለእኛም በጣም ሊገነዘብ አልቻልንም። በምን አይነት ምክንያት እንደተናገረውም በጣም የሚገርም ነው። እንግዲህ ከአንድ ሃይማኖት ተቋም የሚባለው በዋናነት ሃይማኖት ተቋም አላማው ወንጌልን መስበክ ነው። ክርስቲያን ከተባለ እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቲያን እምነት ስር ናት ከተባለ ክርስቲያን መስበክ ያለበት ክርስቶስን ብቻ ነው። ክርስቲያን ያስባለንም ክርስቶስ ነው። ይህም ደግሞ ወንጌል ነው። ወንጌል ደግሞ ሰላም ነው። እንግዲህ አንድ ሃይማኖት ተቋም ከዛ ከአንድ ሃይማኖት ተቋም የሚጠበቀው ሰላምን መስበክ ነው፣ ወንጌልን መስበክ ነው፣ እርቅን መስበክ ነው። በወንድሞች መሀል የተጣሉ ወንድሞችን የሚያስታርቅ እርቅ ስብከት ነው መስበክ ያለበት። አንድነትን ነው መስበክ ያለበት። በአጠቃላይ አላማም ከሰይጣን አለም ከወንጌል አላማ ከሰይጣን ግዛት ትውልድን ማስመለጥና ወደ እግዚአብሔር መንግስት ወደ ኢየሱስ ክርስቶስ መንግስት ትውልድን መሰብሰብ ከዛም ደግሞ በቅድስና ለእግዚአብሔር መንግስት ማሳደግ ሆኖ ሳለ እንግዲህ ይህ ጳጳስ በተቃራኒ ነው እያደረገ ያለው ማለት ነው። እንግዲህ በዋናነት ይህ ጳጳስ ያለው ነገር ምንድን ነው? እንግዲህ በአደባባይ የኢትዮጵያን ጠቅላይ ሚኒስትር እንዲገሉ ነው ሲወተውቱ የተስተዋሉት። እንግዲህ ህዝብን የተሰበሰበው ምዕመናንን ጠቅላይ ሚኒስትር ዶክተር አብይን ግደሉ ከዛ ትከደሳላችሁ የሚለው ነው ያለው። ይህ ብቻም አይደለም እንግዲህ ዘሩ ይጥፋ ነው ያሉት። እንግዲህ ጠቅላይ ሚኒስትሩ ብቻ ሳይሆን ዘሩም ይጥፋ የሚል ንግግር ነው ወይም ሲረግሙ ነው የተስተዋሉት ማለት ነው። ይህም ብቻም ሳይሆን ኢትዮጵያን እንግዲህ ከውጭ ወራሪ ኃይል ጭምር ይጠብቃል ተብሎ ከእግዚአብሔር በታች እንግዲህ አገሪቷን ዳር ድንበር ያስከብራል፣ የአገሪቷ ዜጎች በሰላም ወጥቶ በሰላም እንዲገቡ ይሰራሉ ተብሎ የሚጠበቁ በኢትዮጵያ መከላከያ ሰራዊትን ጸጥታ ኃይልን በየበረሃው እየወደቁ እየተዋደቁ አገሪቷን ሰላምና መረጋጋትን ለማረጋገጥ የሚታትሩ
የጸጥታ ኃይሎችን ጭምር ሲረግሙ የተስተዋሉበት ሁኔታ አለ ማለት ነው። እንግዲህ ይሄ ነው እንዲወገስ ምክንያት የሆነው ማለት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን በአደባባይ ላይ ግደሉት እያሉ ሲወተውቱ ነው የሰማነው። ዘሩ ሚስት ይዘሩ ሚጥፋት ብለው ደግሞ ሲሰብኩ የሰማንበት ሁኔታ አለ ማለት ነው። እንግዲህ በአደባባይ ነው ወጥተው ያሉት። እንግዲህ ከዚህ ስንነሳ ውግዘቱ አንዱ አላው ምንድን ነው? እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላማዋ በውስጧ ያላትን አገልጋዮችን መቆጣጠር ከእሷ ይጠበቃል። ኦኬ። አንድ ያልተገባ ንግግርን ሲያደርግ ማውገዝ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ይጠበቃል፣ ወይም ከበላይ ጠባቂ ሲኖዶስ የሚጠበቅ ነገር ነው። እንግዲህ ከዚህ በፊት በርካታ አገልጋዮች ሲወገዙ አስተውለናል። ለምሳሌ ከተሰበኩት ውስጥ ወይም ከተወገዙት ውስጥ እነ ትዝታው ሳሙኤል በቀድሞ ስሙ ልክ መዘምራን ቀሲስ ትዝታው ሳሙኤል፣ እነ መጋቢ በጋሻው ደሳለኝ፣ እነ መጋቢ አስግድ ሳይሉ፣ እነ ዘማሪት ዘርፈ ከበደ፣ የተለያዩ ታዋቂ ስመጥር ገናና የነበሩ የኦርቶዶክስ አገልጋዮችን ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታወግዝ ያስተዋልንበት ሁኔታ አለ። እንግዲህ እነዚህ አገልጋዮች የተወገዙት ኢየሱስ ክርስቶስን በመስበካቸው ኢየሱስ ክርስቶስን የሰበኩ አገልጋዮችን አውግዛ፣ አሁን ግን በአደባባይ ወጥቶ ጠቅላይ ሚኒስትር ዶክተር አብይ አህመድን ግደሉ ያለው ሰውየው ጳጳስን ማውገዝ አልቻለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እንግዲህ ይሄ ነው ትልቅ ቁጣና ውግዘትን እያስከተለ ያለው ማለት ነው። በግል የወጡ እዛ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ መምህራንም በፕሮቴስታንት ስር ያሉ መምህራንም የተለያዩ አገልጋዮችም ፖለቲከኞችም እየወጡ በምሬት እንዲናገሩና ይህን ጳጳስ እንዲያወግዙ ምክንያት እየሆነ ያለው ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቋም ነው። ስለዚህ ከዚህም እንግዲህ ወደ ምን አይነት ኮንክሉዥን እየተመጣ ነው የሚለውን ካየን እንግዲህ የአቡነ ሉቃስ ንግግር የኢትዮጵያ ኦርቶዶክስ ተዋሕዶም አቋም ነው፣ የተስማማችበት ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላማም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲገደል መስራት ነው ወደሚለው መደምደሚያ ብዙዎች እንዲመጡ ምክንያት የሆነበት ሁኔታ ተፈጥሯል ማለት ነው። ምክንያቱም እንግዲህ አቡነ ሉቃስ የተባለው ጳጳስ በአሜሪካ ግዛት ውስጥ ነው በአደባባይ ወጥቶ ታቦትን ጭምር አሰልፎ ታቦት የተሸከሙ ቄሶችን ጭምር ሰብስቦ በርካታ ምዕመናን በተሰበሰቡበት በአደባባይ በሚዲያ በሚተላለፈው ፕሮግራም ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ግደሉ የሚለውን ንግግር ያደረጉት የረገሙት። ይህንን እንግዲህ ሰምታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታወግዝ አልቻለች፣ ሲኖዶሱ ሊያወግዝ አልቻለም። ይሄ ነው እንግዲህ ትልቁ ቁጣ እየቀሰቀሰ የሚገኘው ማለት ነው። ይህን ብቻ ሳይሆን ሌሎችም እንደዚህ አይነት ንግግሮች እየተበራከቱ የመጣበት ሁኔታ አለ። ስለዚህ እንግዲህ ይሄ መደምደሚያ ውስጥ ስለተመጣ ነው ብዙዎች በምሬት እየተናገሩ የሚገኙት ማለት ነው። ከዚህ ንግግር በዋናነት የምንረዳው ነገር ምንድን ነው? ጭካኔን ያሳያል። ይህ ጳጳስ እንግዲህ ጠቅላይ ሚኒስትር ዶክተር አብይን ግደል ሲል እንዴት አንድ የሚገል ወታደር ይጠፋል ብሎ ሲናገር ሲያስብ ለምእመናን ራሱ እኔ ያህል እንዳልራራ ነው ሪራሄ እንደሌለው ያሳል። ምክንያቱም ጠቅላይ ሚኒስትርን የገደለ አንድ ወታደር እንግዲህ ሊወሰድበትን የሚችለው እርምጃ እናውቃለን። ስለዚህ እዚህ አይነት አደጋ ውስጥ ራሱን እንዲያስገባ ጭምር የወተወቱ የሚገኙበት ሁኔታ አለ። ስለዚህ ይሄ ድርጊት ነው እንግዲህ በርካቶች ተነስተው በቁጣ እንዲናገሩ ምክንያት የሆነው ማለት። ስለዚህ በአንድ በኩል ደግሞ እንግዲህ ከዚህ ንግግር ተነስቶ ሌሎች ምን እየተናገሩ ነው? ከዚህ በፊትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአደባባይ ለሽምገላ ብቻ ወንገል ትላለች እንጂ በድብቅ በርካታ ክፉ ስራዎች እንዳሉባት በተለያየ አጋጣሚ ሲሰማ ቆይቷል። እንግዲህ ከዚህ ውስጥ አንዱ
አቡነ ሳይሮስ ባንድ ሰሞን በሚዲያ ከተታየ ተናገረው ነገር እናስተውሳለን። በኢትዮጵያ ኦርቶዶክስ ቤተክርስቲያን በቤተክህነት ውስጥ በካታ ፖለቲካ ስራ እንደሚሰራ ስለኝነት እንደሚሰራ ደብነት በሌብነት በሙስና በዘረኝነት እንደተወረረ በአጠቃላይ ያ የፖለቲካ ቤት እንደሆነ ሲናገር እንደነበረ በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን እየሰበከች እንዳስተማረች እያስተማረች እንዳልሆነ በአደባባይ የተናገረው ነገር ያስታውሰናል ማለት ነው። እንግዲህ በወቅቱ ያ ቤት ፖለቲካ ቤት ነው፣ ያ ቤት ዘረኝነት ቤት ነው፣ ያ ቤት የሌብነት ቤት ነው፣ ያ ቤት የሙስና ቤት ነው ብሎ ያ ቤት በጣም በስብሷል፣ ያ ቤት መታየት አለበት ብሎ አቡነ ሳይሮስ የተናገረበትን ንግግር በሚዲያ የሰማችሁበት ሁኔታ አለ። ስለዚህ አንዳንዶች ከዚህ ተነስቶ እያሉ ያሉት ነገር ምንድን ነው? ከዚህ በፊት በድብቅ ሲትሰራ የነበረችውን ስራ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በአደባባይ ወጥታ መስራት ጀምራለች የሚለው ነገር ነው። ከዚህ በፊትም ፖለቲካ ጽንፈኝነትን ሲያራምዱ እንደነበሩ ያሳያል ማለት ነው። ስለዚህ ይህንን ንግግር ወደዚህ ንግግር የመጡ ያሉ አሉ። እንግዲህ ይህ የአቡነ ሉቃስ ንግግር እንግዲህ ብዙዎችን እያነጋገረ ይገኛል። ይህንን ካወገዙት ውስጥ ቄሶች ይገኛሉ፣ ቆሞሶች ይገኛሉ፣ ጳጳሳት ይገኛሉ ማለት ነው። የቤን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እዛ ስር እያገለገሉ ያሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ውስጥ በቤተ ክህነት ቁጥጥር ስር ያሉ በርካታ ጳጳሳትን ጨምሮ ዲያቆናትን ጨምሮ በርካቶች እያወገዙ ያሉበት ሁኔታ ነው የተፈጠሩ። እንግዲህ ከፕሮቴስታንት ከወንጌል አማኞች አገልጋዮች ጭምር ከፍተኛ ቁጣና ውግዘትን እያስከተለ ያለበት ሁኔታ አለ ማለት ነው። ስለዚህ እኛ ከዚህ ተነስተን ልናስተላለፍ የምንፈልገው መልእክት ምንድን ነው? እንግዲህ ጠቅላይ ሚኒስትር እውነትም እንደተባለው አንድ ወታደር ተነስቶ ቢገል ይፈጠር የሚችለው ነገር ይታወቃል። እንደው እግዚአብሔር ስሙን በጥበብ አረጋግቶታል እንጂ እንግዲህ ጠቅላይ ሚኒስትር ዘም ይጥፋ ሲባል ዘም ይጥፋ የተባለው ኦሮሞ ነው በሚል ኦሮሞ ይነሳ ባለበት ቦታ ኦሮሞ ደግሞ በጥላቻ መንገድ እነሱ ባሉት መንገድ ለእነሱ ምላሽ በእነሱ በመጡበት መንገድ ሪያክት ለማድረግ ቢነሳ ኖሮ አሁን የድሮ እርስ በርስ ግጭትና ደም የሚያፋስስ ግጭት የመፈጠር እድሉ ከፍተኛ ነበረ። ግን ብዙዎች በትዕግስት ያለፉበት ሁኔታ እጅግ በጣም ሊበረታታ የሚገባ ነገር ነው። እንግዲህ እኛ ልናስተላልፍ የምንፈልገው መልእክት ምንድን ነው? እንዲህ አይነት መልእክት በጣም ለሀገር አንድነት አደገኛ ነው፣ ለሀገር መረጋጋት አደገኛ ነው። ህዝብን ወደ እርስ በርስ ግጭት፣ ወደ እርስ በርስ ጦርነት፣ ወደ ብሔር ተኮር ግጭት የሚጋብዝ ነው፣ ለሀገር አንድነትን የሚሸረሽር ነው፣ ለሀገር ሊመጸር ነው። ስለዚህ ይህንን ህዝቡ አውቆ ራሱን መጠበቅ መቻል አለበት። መሪዎች ያሉትን ዝም ብሎ ከመስማት ይልቅ በደንብ ጸልዮ መጽሐፍ ቅዱስን አንብቦ ራሱን በጥበብ መምራት እንዳለበት ነው፣ ለእግዚአብሔር መምራት እንዳለበት ነው። እንግዲህ እንደዚህ የኢየሱስ ክርስቶስ ወንጌል ያስተምራሉ ተብሎ የሚጠበቁ ተቋማት እንዲህ አይነት ጥላቻና ወንጀል የሚሰብኩ ከሆነ ህዝቡ ራሱን ማዳን አለበት፣ ህዝቡ ራሱን መጠበቅ አለበት ለማለት ነው። ምክንያቱም በእነዚህ ሃይማኖት ተቋማት መሪዎች እነሱ ያሉትን ህዝቡ የሚቀበል ከሆነ አደጋ ውስጥ ህይወቱን ያስገባል ማለት ነው። ለሀገርም ያዘጋ አደጋ ይሆናል፣ ለራሱም ጭምር ለቤተሰቡ ጭምር እዳ ይዞ ወደ ቤቱ ይገባል ማለት ነው። ስለዚህ ራሱን ማወቅ መቻል አለበት፣ ህዝቡ ራሱን መጠበቅ መቻል አለበት። ስለዚህ እነዚህ ጳጳሳት፣ እነዚህ አክራሪ ጽንፈኛ ጳጳሳት፣ ወንጀል የሚሰብኩ ጳጳሳት ለህዝብ የሚያስቡ አይደሉ፣ ለምእመናን የሚያስቡ አይደሉ። አላማቸው የራሳቸው የግል አጀንዳቸው ለማሳካት ነው፣ ለሌላ ነገር አይደለም። ለምእመናን ቢያስቡ ኖሮ ምእመናን ወንጀል እንዲሰሩና ራሳቸውን አደጋ ውስጥ እንዲያስገቡ አይወተውቱም ነበር፣ አይመክሩም ነበር፣ አያስተምሩም ነበር። ከመንግስት ጋር ተስማምቶ እንዲኖሩ ሀገራቸውን እንዲገነቡ በመልካም ስነ ምግባር የታነጸ ዜጋ እንዲቀረጽ ትውልድን ለመንግስት ሰማያት የሚያሳድጉ ነበር የሚሆነው ለህብረተሰቡ የሚሆኑት ለህብረተሰቡ የሚያስቡ በሆኑ እነዚህ በጣም ጨካኝና አረመኔ ለግል ጥቅማቸው የቆሙ አገልጋዮች ለሆኑ። ስለዚህ ህዝቡ ራሱን ቆም ብሎ ማየት መቻል አለበት።
يتوكل على الله ماندني يسمعونه أمين أنا تقوام استيالله مينني يستمرونه نسوي يستمرون سنقدر إننا ده قاسم كتنه ويس ما أدينه كإخبار كان مستاركنه ويس ما أتعلنه يملون راسن يزبو بدم ميمنو بدم بفتش مشال على بيت راسن كم بدو ده قانا فتنان كف فتنان لما كلاكن واس لذي إني على مستلنا فين فندقو ملكس إيهانو جدي وجزتهم بتملكة يعني فيديو تشانلو الناس يقرؤون بقدر تان لك على نزام فيديو تشين جدي معك شلالاته كان دزين كيفو أقل قاش ومرا راسات شن تنبو كم زعل قدسين بدم أنبو شو موتليو كم إنجسكار أندهنو لاغر يدقس لاغر بتسجنا يا راسات شن قيشة أبركتو okay ودين مسوا إيمان التقوامنو فكرنا مسبقو ونقرنا مسبقو هيمانوت نو كذي ونجلن كم مسبق هيمانوت قام راسات شو قادنو شيشو أنا ودين نسوا ونقرنا مسبق بيت سوّد كإزامل قام يتارك بيت ورزاي هيمانوت قام نتمتو جيسوس كريستوس ندمو يجين لدعنا تواجه قاتو نتكبرو راسن كذي ما عث راسات شو نتادنو يميلو تغري لما استنارس من فلق هذا من عبد الزياق هذا أساس شنو هذا نقول لما استنارس من فلق هذا إذا أبو بسين بدهم بانبو بنسو اللي بتسليو أنا عبد الزياق يسو تلكو سلمات هنا لا يا سيدان سلكو لا لا سيدان تلكو أساس شنو أساس اللي فاشو تسدان يا أنا سفل لاي واقع تكف لا يين دارون يسوع يسوع كريستوس يجيل لا دنيا شو ذكر كشف تكبر إذا أبو بسين أنبو توم تسليو